ሰላም ሰላም የዩቱብ ቤተሰቦች እንዴት ናችሁ ሰላም ናችሁ ወይ ይህንን ቪዲዮ ቀደም ብዬ ከአንድ ሰዓት በፊት ሎድ አድርጌው ነበር ለምን እንደሆነ አላቅም ድምፁ አልተሰማም እንደገና ድጋሚ ሎድ አድርጌው አለው እኔ ዛሬ የማሳያችሁ ፍረሽ የሆነ ቃሪያ ለብዙ ቀናት ሳይበላሽ እንዴት ማስቀመጥ እንደምንችልና የማስቀምጥበትን ዘዴ ነው የማሳያችሁ እዚጋ ቃሪ አለኝ እና የማስቀምጥበት እዚ ብሎክ ባጎች አሉኝ እዚህ ውስጥ ነው የማስቀምጠው ሳይበላሽ ለብዙ ቀናት ለአንድ ሳምንት ለሁለት ሳምንት ለሶስት ሳምንት እስከ አራት ሳምንት ድረስ ሳይበላሽ ፍረሽ እንደሆነ ማቆየት የምንችልበት ዘዴ ነው እኔ ፍሪጅ ውስጥ አስቀምጭው ስለነበረ ትንሽ የእርጥበት ነገር ስላለው እንደዚህ አድርጌ በፔፐር ታወል አድርቀዋለው ብዙም እርጥብ አይደለም ግን የሆነ እርጥበት አለው አላጠብኩትም መታጠብ የለበትም የሚቀመጥ ቃሪያ አልንጠቀም ስንል ነው ማጠብ ያለብን እንዲቆይልን ስለምንፈልግ እንዳይበላሽ እርጥበት ባይነካው ይመረጣል እና እዚህ ዚ ብሎክ ባግ ውስጥ እያስተካከልኩ አስቀምጠዋለሁ እንደዚህ እያስተካከልን ባጎን እንሞላለን እኛ ኢትዮጵያውያን የሚያቃጥል ነገር በተለይ ቃሪያ ተጠቃሚዎች ነን ቃሪያ የማይበላ የማይጠቀም ሀበሻ አለ ብዬ አልልም ወይ በጤና ምክንያት ካልሆነ በስተቀር የሚያቃጥል ነገር በጣም እንጠቀማለን ስለዚህ ሁልጊዜ ቃሪያ ከቤታችንን እንዳይጠፋ ከፈለግን በእንደዚህ አይነት መልኩ ብናስቀምጥ ይጠቅመናል አሪያውን ከሞላን በኋላ ምንም አይነት አየር ውስጡ እንዳይኖር አድርገን እዚህ ብሎክን እንዘጋለን በጣም ጥቅጥቅ ማድረግ የለብንም ግን ሲሞላ ይታወቀናል ለመዝጋት የምንችልበት ቦታ ሲደርስ እስከዛ ድረስ እንጨምራለን ይህንንም እንደዚህ አድርጌ ሙልት አድርገዋለሁ የእኛ ምግብ አብዛኛው ላይ ቃሪያ ስለምንጨምር ሁልጊዜ ቤት ቤት ውስጥ ቃሪያ ቢኖረን ይመረጣ በዚህ መልኩ ካስቀመጣችሁት ብዙ ሊጠቅማችሁ ይችላል እንደዚህ አድርገን ፍርጅ ውስጥ ለማስቀመጥ ይመቻል። ፍርጃችን ሁል ጊዜ ንጹህ መሆን አለበት ፍርጅ ውስጥ የቆየ ምግብ ወይ የተበላሸ የቆየ ቲማቲም የመሳሰሉት ነገሮች ካሉ ሌሎች የምናስቀምጣቸው ፍረሽ የሆኑ ነገሮችን ተሎ እንዲበላሹ ይረዳል በፍጥነት እንዲበላሹ ነው ያደርጋል ስለዚህ እንደዚህ የቆዩ ነገሮች አጠገብ ባናስቀምጠው የተሻለ ይሆናል እንደዚህ ያስተካክለን ድርጅት ጥቆች ካደረግነው ለሁለት ሳምንት ለሶስት ሳምንት ይጠቅመናል እኔ ሌላም ቃሪ ያለኝ ይሄንንም ቅድም ባግ ውስጥ ባስቀመጥኩት አይነት መንገድ አስቀምጠዋለሁ ይህም ትንሽ እርጥበት ነገር ስላለው እንደዚህ አደርቀውና ወደ ባግ ውስጥ አድርገዋለሁ ቆጭቆጫ መስራት ስንፈልግ ሁልጊዜ ፍረሽ የሆነውን ለመስራት ይመቸናል እንደዚህ አድርገን ካስቀመጥ ነው ቆጭቆጫን አንድ ጊዜ ሰርቶ ከማስቀመጥ ሁልጊዜ መጠቀም ስንፈልግ ፍረሹን ወዲያው መስራት ይሻላል ሌላ ጊዜ አንድ ቪዲዮ እሰራለው እኔ ቆጭቆጫ እንዴት እንደምሰራ አንድ ቪዲዮ እዥ ይመጣለው ይሄን ይመስላል እኔ ቃሪያ የማስቀምጠው እንደዚህ ነው ለእኔ የነገረኝ ሰው ነው ተጠቅሜበት ግን ለውጡን በጣም አይቻለው እናንተ ቃሪያ የምታስቀምጡበት ሌላ መንገድ ሊኖር ይችላል ይሄንንም ሞክሩት በጣም ጥሩ ውጤት ታዩበት አላችሁ ቃሪያው እንዴት ፍረሽ ሆኖ እንደሚቆይ ታዩት አላችሁ ይህን ቪዲዮ ከወደዳችሁት ላይክ አድርጉ ሰብስክራይብ አድርጉ የዛሬ ቪዲዮ ይሄን ይመስላል ቅድም ድምፁ ስለጠፋ ነው በጣም ይቅርታ የድምፁን ቼክ አላደርግ ነው ሎድ ያረኩት የዛሬ ቪዲዮ ይሄን ይመስል ነበር ስለተከታተላችሁኝ አመሰግናለሁ በሌላ ቀጣይ ቪዲዮ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር እንዲሆን ጸሎቴ ነው አመሰግናለሁ